ማወቅ የሚገባው መሰረታዊ እውነቶች አሉ እነዚህም እውነቶች አንዱ እኛና እግዚአብሔር መካከል ያለውን አንድነት እና ያለንን ቤተሰብነት በትክክል ማወቃችን ከአምላካችን ከእግዚአብሔር ከወላጅ አባታችን ጋር ድፍረት ያለው ነፃነት ያለው ፍቅር ያለበት ጤናማ የሆነ ህብረት ውስጥ እንድንገባ የሚያነሳሳ የሚያበረታታ ነገር ያግዘናል እነዚህ ትምህርቶች ለምን ሁላችን የተጠራ ነው ወደ ሃይማኖት ሳሆን ወደ ወለደን አባት ነው ስለዚህ ክርስትና ውስጥ የምትኖሩት ከአባታችሁ ጋር ካለ አንድነትና ህብረት የተነሳ ነው ስለዚህ ይሄንን መገለጥ ይህንን ጥበብ ማንም ሰው አማኝ ወይም እግዚአብሔር ልጅ ማግኘት ካልቻለ ሃይማኖት ውስጥ መጥተዋል የሆነ ግሩፕ ውስጥ መጥተዋል ግን በልቡ ከአምላኮ ከእግዚአብሔር ከሚወዱ አባቱ ጋር ግን መለወጥ መባረክ መቀየር የሚችልበትን ነፃነት ያለውን ህብረት ማግኘት አይችልም ማት ነው ሁልጊዜ እኛ የተጠራ ነው እንግዲህ ከወደቀው አለም ስለሆነ ወድቀን ሸሽተን ካለንበት ሞተን ካለንበት ሁሌ ከሞቶ ወደ ህይወት የተጠራ ነው ሲባል ማንም ሰው ከስጋ ሞቶ አልተነሳም ገና አልሞት ነው ግን ሙታን ነበር ይላል አደለ አሁን ግን ምንድን ነው ህያዋን ናችሁ ይላል ኤፌሶን ደግሞ ምራፍ ሁለት ላይ በኃጢአታችን መደላችሁ ምንድን ነበራችሁ ይላል ሙታን ነበራችሁ ይላል ሞት የሚባለውን ነገር እንድታውቁ የሚያስፈልገው ለእግዚአብሔር ለአባታችን ፍቅሩና መልካምነቱ ሙታን ነበርን ወይም ከእግዚአብሔር ከአባታችን ርቀን በሱ መልክና በሱ ባህሪ በሱ ተወዳጅነት ውስጥ በሱ ተቀባይነት ውስጥ እንዳለን ግን ራሳችንን አናቅም ነበር ያ ነው ሞት ተብሎ የተነገረው ሞት ማለት ከእግዚአብሔር መለየት ማለት ከእግዚአብሔር ተለየ እንጂ ንፋሶን ጠፋ ወይ ደግሞ ማትገኝ እግዚስት ማታረግ ሰሆነ ማለት አይደለም አለቅ ህያውነ ትመላለሳለህ ግን ወላጅ ከሆነው ከወለደ አባት አንፃር ግን ራሳችንን ማየት አንችልም ስለዚህ ፈጽሞ በዚህ እውነተኛ ተወዳጅነት ተቀባይነት ውስጥ ከእግዚአብሔር ጋር እንዳለን አናስብም አናየም ስለዚህ ሞት ተብሎ የተጠራው ይህንን ነው ሞት ተብሎ የተጠራው ምንድ ነው ይህንን ነው ይህን ታሪክ በደንብ ዛሬ ሲነግራቸው አሁን በደንብ እንትማሩ የምንፈልገው ምንድን ነው ሰው ወደ እግዚአብሔር ሲመለስ እንግዲህ ያገኘው የተጠራውም የተወለደውም በፍቅር ነው ደግሞም ጌታን ሲቀበል ያገኘው ያንኑ ፍቅር ነው ያንኑ ፍቅር ነው የተመለሰል ሌላ አዲስ ፍቅር አለ ማታ እዚህ ሁላችንም በይህንን ክፍል ሞት የሚለውን ነገር ስንምረዳ በሉቃስ ወንጌል ምዕራፍ 15 ያለውን ታሪክ ስለጠፋ ልጅ የተናገረውን ነገር ቤታቸው አንበብት ቻላችሁ እሱ ምንድን የሚለው በቤት ውስጥ እየኖረ ሳለ ሀብትን አባቱ እንዲሰጠው ነገረ እግዚአብሔር ወይም ደግሞ አባቱ የሀብታሙ ሰውዬ ለሁለቱም ሀብትን ምን አካፈላቸው ከዛ አንድ ልጁ ግን ሀብቱን ይዞ ወደ ሩቅ አገር ሄደ አባከነ አጠፋ ብዙ ነገር አደረገበት ከዛ የወሰደው ቁሳዊ ሀብት እያለቀ እየጠፋ ሲሄድ ወደ ብዙ መከራና ስቃ ውስጥ ገባ ከዛ ተቀጥሮ እንኳን በሚያገለግልበት የአሳማ ጠባቂ ሆኖ እያሚያገለግልበት ቦታ ላይ አሳማዎች የሚመገቡትን ምግብ ለመመኘት ቢፈልግም እንኳን የሚሰጠው የለም ስለዚህ ያን ድረስ ታረዘ ተሰቃየ ባዶ ሆነ ከዛ መከራው በፊዚካሊ የሚከፍለው መከራና ችግር ሲበዛ አንድ ቀን ወደ ልቡ ምን አረገ ይላል? ተመለሰ አሰበ ያቺን መመለስ ባት ችልሽ ወደ ልቡ አሰበ እኔ እኮ የመጣውት ከእንደዚህ አይነት ሀብታም ፋሚ ነው የእኔ ቤት የእኔ አባት ቤት ውስጥ ብዙ ባሮች በልተው የሚደፉት ምግብ አለ እኔ ለዚህ ምንድን እሰቃይ እሰቃያለሁ ብሎ አሰበ በልቡ ያችን ከልቡ ሲያስብ ወደ ቦታ መመለስ ከዛ ልጁ ያው ሞት ማለት ወይም ኃጢአት ሰራ ሲባል ሰው ሞተ ይባል ስለዚህ ሁሉ ኃጢአትን ሰራ የእግዚአብሔርን ክብር ምናደርጋቸው ጎደላቸው ስለዚህ ከዚህ አባቱን ራሱን በአባቱ ፍቅር ከሚያይበት ከእንደዚህ አይነት መልካም ከሆነ ህብረት ውስጥ ተቋርጦ ወጣ ስለዚህ የልጅነቱን ክብር ዝቅ አድርጎ እንዲመለከት ይህ በደል ይህ ሀሳብ ይህ ርቀት ይህንን አስተማረው በጣም አንድ ነገር ወስኖ ገባ እንደ ልጅም ባልሆን ያለው ይሄ የእግዚአብሔር ሀሳብ አይደለም ሰውየው ልጁ ከውድቀት የተነሳ የተማረው የኃጢአት ውጤት ማለት ነው ለዚህ ሞት ማለት ወይም ኃጢአት ማለት ራሳችንን እንደ እግዚአብሔር ልጅ አለመቁጠር አለማየት ማለት ነው የመጀመሪያው ከባድ ሞት ነው። ሰው ሞተ ሲባል ራሱን እንደ እግዚአብሔር ልዑል ልጅ አለመመልከት አለማወቅ ወይም መርሳት ነው ልጅነቱን ወይም ማንነቱን ሊሰርዝ አይችልም ለምን አንዴ የተገኝታል ግን ሳታውቅ ግን መኖር ትችላል? ይህን ክብር ሳትረዳግን መኖር ትችላል። ስለዚህ ያለ ኃጢአት በትክክለኛ ህብረት ውስጥ ቢሆን ኖሮ አዳም እና ህዋን ባወርቅ ኖሮ ፈጽሞ በእግዚአብሔር ልጅ ክብር ነበር ራሳቸው የሚያዩት አንዳች ነገር በውጫዊ ባለው ነገር ራሳቸውን አይመለከቱም ነበር ክብራችሁ ማን ነው የሚባል የተወለዱበት አባት ነበር የሚያሳዩት ግን ቅድም እንደዚህ እንዳልኳቸው ያ ልጅ በቁሳዊ በምግብ በዚህ ደረጃ ራሱን እንዲመለከት ያደረገው የራቀው የሄደበት ዲስታንስ ነው ያሳለፈው ኤክስፒሪንስ ነው ከዛ ይሄንን ሀሳብ ከተተበት ኃጢአት ማለት ነው ብዙዎቻችን አምላካችን እግዚአብሔር እኛን ከሚቀበለን ይልቅ እግዚአብሔር ይህን ቢያደርግልኝ ቢፈውሰኝ ይህን ቢገዛልኝ ብለን የምንመጣው አንዱ ራሱ ኃጢአት ውጤት ነው እግዚአብሔርን በኒድ ደረጃ ማመን ማመን ይቻለን አላልቻለ መልኳቸው ግን መጀመሪያው ኒዳችን እኛን ኮንትሮል ያደረገን አትን አደለም ሁሉ ነገር እኛ ነበር ጥደናው ስለሄድን ነው ስለ ወጣ ነው እዚህ ጉርነት ውስጥ የገባ ነው ስለዚህ ልጁ እንደ ባህሪያ ቢመለከተኝ ዝቅ አለ ለምን አጥፍተዋል በደለኝነት አለ ኃጢአት በደለኝ ተሰማናል ስለዚህ ሪሌሽንሽፓችንን በድፍረት በራሳችን ማንነት እንድንመካ ያደረገ ነው ስለዚህ የራሳችን እንድናደርግ በታች አርገን እንድናይ አደርግኗል አንዱ ኃጢአት ይሄ ነው ኃጢአት ብቻ አላደረገንም አላቆሰለንም ማንነታችንን እንድልክድ አድርጎናል ማለት እውሸትን እንድናምን አድርጎናል የማይገባንን ነገር እንድናስብ አልጎናል በሞት በዚህ ውሸት ስር እንድኖር አልጎናል ስለዚህ ያለች ምን ማለት ነው እንደ ባሪያው ሆናለሁ ብሎ አስቦ መጣ ግን ደስ የሚል ልጁ ይሄንን አስቦ ቢመጣም አባት ግን ስለ ልጁ ሀሳቡን አንድ ቀን ቀይሮ አውቅም ለምን የወለደ በፍቅር ስለሆነ የፍቅር ባህል ደግሞ ሊለወጥ የማይችል ዘላለማዊ ስለሆነ እኔ አምላካችሁ እግዚአብሔር ምን ል አለን በስራችን ባደረገው ነገር ፈጽሞ ዝቅ አድርጎ አይመለከተንም ለዘላ ነው የወደደን ስለዚህ ልጁ ሲመጣ አጥፊውና ሌባ መጣ ብሎ አይደለም ከአባት ዛ ታሪክ ስታነቡ ልጄ ምን አረግ ይላል መጣ ነው ያለው መጀመር አሁን ልጄ ምን አረግ ይላል መጣ ስለዚህ ልጄ ምን አርጎ ይላል ሞቶ ነበረ አሁን ምን አረግ ይላል ያሁን ሞቶ ነው ሬሶ አይደለም ወክ ያደረገ ነው የመጣው? ለምን እኔ ከሰጠውለት ክብር በታች ይኖር ነበር ያን በደልም ቢያስብ ያንን አይነት ችግር ውስጥ ቢኖርም አሁን የመጣው ወደ አባቱ ነው ስለዚህ አባቱ የተቀበለው እንደ ልጅ ነው እንደ ራሱ ቤተሰብ ነው ስለዚህ ምንድነው የጎደለውን ማንኛውንም ነገሮች ሁሉ ቀይሩለት አስታግሉት ሁሉን ነገር አስታግሉ ጎደለውን ጫማ ሁሉ ነገር አድርጉ ከዛ ሰለብሬት አድርጉ አሁን ምግብ እንዲበግብ አርለማት ነው ምግብ ችግር የለም በሬው አርለም ኮለሱ ግብጃው ግን የአባት ደስታን ደስታ ነው ልጅ መጣ ስለዚህ ሁላችን እንጨፍር ደስ ይበለን ለምን አምላክ እግዚአብሔር እኛ በበደላችን ርቀን ስለ ራሳችን ሀሳባችን ተበላሽቶ ራሳችን እንደባሪያ እንደበደለኛ ሞት እንደሚገባን ብናስብ የወለደን አባት ስለኛ የሚያስበው ህይወት ብቻ ነው ልጄ ሞቶ ነበር ሄያ ሆነ ስለዚህ ወደ ህብረቱ ተመለሰ ከዛ ልጁ ከተመለሰ በኋላ ያውልን እንጀራ የሚለው መስሏቸዋል የሚያገኘው አባቱን ነው አባቱን ካገኘ የአባቱ የሆነ ሁሉ የማን ይላል ኢየሱስ ይላል የአባቴ የሆነው ነገር ሁሉ ምንድን ነው እስኪ በአባታችሁ ዘንድ የአባቱን ሀብት የሚቆጥር ልጅ አለ በምድር ላይ አይቆጥርም ምንም ለምን በአባት ዘንድ ያለውን ነገር ሁሉ እንድትወርስ የሚያገኘው የሚያደረገ ሪሌሽንሽፕ ነው ከሱ መገኘት ነው ያህብረት ካለ ማንኛውም ነገር የአባት የሆነ ነገር ባንተ ላይ ይሰራል እንኳን ጸሎት ምናምን አይደለም የምድር ህግ እንኳን ያሰራ ምክንያቱም በአባት ዘንድ ያለውን ነገር ሌጋል ሪሌሽንሽፕ እስካል ድረስ ያ ነገር ይሰራል ባንተ ላይ ስለዚህ ማንም ሰው መጀመሪያ ከአባቱ ከእግዚአብሔር ያጣው ነገር አንደኛው ነገር ማለት ነው በዚህ ተወዳጅነት በዚህ ተቀባይነት ውስጥ በዚህ ክብር ውስጥ ከእግዚአብሔር ጋር እንዳለን እንዳናቅ ኃጢአት ይህንን መጋረጃ አምፆበን ሸፍኖብናል ወላጅ አባታችንን በጥሩ መልካም ሀሳብ እንዳንመለከተው እንዳናየው መጋር ኃጢአት ማለት አይንን መጋረድ ማለት ነው ያ መጋረጃ አለብን ስለዚህ ማንም ሰው እንዲያውም እግዚአብሔር እኔን ይወደኛል ከሚል ያደርግልኛል ቢል ይቀለዋል ለምን ችግርን ቤዝ ሰውን ሰው ማመን እንኳን እግዚአብሔርን አለም ሰውን ለምን ለምተቸግር ያለው የሚል እምነት ስላለን አሁንም ምስኪኑን ችግሩን ጎስቆላው ሰማ ማለት ይቀልናል። ለምን ለኔ በያዝን እንኳን ኑሮ ይስገሳቀል ያዝንልኛል የሚል ስሜት ስላሰባ እግዚአብሔር ግን ችግራችን አሰጥቷር ሊመጣው ከችግር በላይ እግዚአብሔር የሚወደው አንተ እኔን ነው የሳብክ ለችግሬን እንኳን እንዲገኝ ያደረገው የኔ ቫሊዩ ነው ያንተ ዋጋ ነው ዋጋ ዋጋችሁ በእግዚአብሔር ፊት ታላቅ ነው ቀላል አይደለም መፈወስና ልብስ መልበስ ብቻ አይደለም የልጅነት ዋጋ አላችሁ ፕሬዝ ጋድ ስለዚህ ሰው ባይወድቅ ኖሮ ኢየሱስ ለብሶት የመጣውን ክብር ዘው ነበር ይመጣል ሁላችን ያንዴያ ልጁን ክብር አለ አየን ኢየሱስ የመጣበት ክብር መንፈሳዊ ክብር ነው ራሱን እንደ እግዚአብሔር ልጅ ቆጥሮ በዛ ክብር ልክ ራሱ ማወቅ ነው ኃጢአት ሲመጣ ግን ከዚህ የክብር ማንነት ስለጎደልን ሁሉ ሰው ከኃጢአት ስለጎደለ ማንም ሰው ራሱን የሚያከብረው ራሱን ከፍ የሚያደርገው ዝቅ የሚያደርገው በውጫዊ ነገር ባለው ወይም በሌለው ነገር ነው ስለዚህ ለምድር ክብር ተላልፈን የሰጠነው ከስፒሪቹዋል ክብር ውጭ ስለሆነን ነው ይህን ማየት ስላልቻለን ነው ስለዚህ ማንም ስፒሪቹዋል መገለጥ ውስጥ ያልገባ ሰው ክብርን ተናገር ብትሉት እንዴ ተማርኩ ነኝ እንዲህ ቤት አለኝ እንዲህ ሰራለው እንዲህ እውቀት አለኝ የሚለውን ነገር ነው ወደ አይምሮ የሚመጣው እንጂ እግዚአብሔር የሰጠውን ክብር የሚያይለም ተጎርታል ብትሉትም መንፈሳዊ ጉዳትን ማየም ተጎዳ ብለ የሚያስበው ስለ ስጋዊ ነገር ነው ይሄ አለብኝ ይሄ ችግር አለብኝ እዚህ ሀገር ነኝ እዚህ ብሎ ጉዳቱ ራሱ ከቁሳዊ አለ መጣ ነው እንጂ ስፒሪቹዋል ጉዳትን ምን ነው መንፈሳዊ ጉዳቱ እኮ ነው ወደ ስጋ ጉዳት ውስጥ የሚያስገባል አይናችን ባይታወር ኖሮ በስጋዊም ዲስትራክት አንሆኑ ነበር አንቸግ ያ ልጅ አይታቸው አታሪክ ውስጥ ወደ ረሃቡ ውስጥ የገባው ሪሌሽንሽፕ የሚስላረገ ነው እንጂ ምግብ ማጠረም አይችልም ነበር አያ ነበር በህብረት ውስጥ እስካለ ድረስ ማንኛውም ነገር ሳይጠይቅ ፕሮቫይደር ነው በፊት ነው ያለው አያጣም አያስብም እሱ አይደለም ባሮዎች ነው የሚያዘጋጁለት ሁሉን ነገር የተዘጋጀ ነበር ያንን ሚስል ያደረገ ነው ወደዚህ አይነት ስለዚህ አሁንም በሽታን፣ ጉስቁልናን፣ ዲቮርስን የተለያየ በምድር ላይ ክፉ ነገሮችን የወለደው ስፒሪል ዴዝ ይባላል ሩት ውሱ ነው መንፈሳዊ ነገር ስጋዊ ቁስል ከመሆኑ በፊት ሩቱ ስፒሪል ነው የእግዚአብሔር ቃል መድሃኒት ነው ይላል አይደል ውስጣችን የእግዚአብሔር ቃል ሂል ሳታደርጉ ይህንን ቁስል የምታደ ተመልሶ መቀጠሉ ለመንፈስ መጀመሪያ በመንፈስ ነው የሚገኘው ጤናማ ልብ ወይም ደስተኛ ልብ ለአጥንት ምንድን ይላል ጠገን ነው ይላል አያችሁ መንፈሳችን በፍቅር ውስጥ ካለ ለአካላችን ህይወትን ሰፕላይ ማድረግ ይችላል ማፍሰስ ይችላል የክርስቶስ መንፈስ በእናንተ ካለ ለሚሞተው ሰውነታችሁ ምን ያደጋል ማድረግ ህይወትን ሁሌ ፕሮቫይድ ያደርጋል ከመድኒት አለ መኖር እግዚአብሔር እኮ ታመ እንድትፈወስም ሀሳቡም አደለም እግዚአብሔር የመጀመሪያ ፕላኑ እንዳትታመም ነው አይደል ማንም ሰው በቤቱ ውስጥ አኪም ቤት የሜድ የመጀመሪያ አጀንዳ አይደለም ሰከንድ ቻንስ ነው ፈው ሰከንድ ቻንስ ነው የመጀመሪያው ቻንሱ ምንድን ነው ሳይታመም ምንድን ነው መኖር ነው ከዛ መንገድን ሚስል ነው ያጣሁን ፈውስ ለማግኘት አኪም ቤት ምትሄደው እንጂ አሉ አለምታመም ነው አሜን ግን የወደቁ ዓለም ላይ መታመም ኖርማል ነው ለምን ማመጫ ስለሌለ ነው መታመም ኖርማል አይደለም አን ተማመም ይላሉ ሰዎች እንዴ አሉ ያለው እንዴ እንኳን እግዚአብሔር ገብቶኛል አይደለም ዝም ብዬ እንኳን አልተማመም ጥሩ ኩን እንኳን እግዚአብሔር ነግሮኛል አይደለም ደስ የሚለው አለን ብለው የሚያምኑ ሰዎች ይሄን እምነት ካላቸው በጅታ ሲመጣቸው መጻለይ ማያስፈልጋቸው ሆስፒታል ሆስፒታል አርፈው መጠጣት ተቻለ አይደለ በሽታ ግዜ ፍቃድ ከሆነ ለምን ተቃውመዋል ፍቃዱ መያዝ ነው እንጂ አጥበቀ መያዝ ነው እንጂ ፍቃዱን መቃወም ችግር ነው ማለት እንዴው የእግዚአብሔርሽ ተገለጠ የማንስራል ማፍረስ ማለት አዎ ስለዚህ እንኳን እግዚአብሔር እንደዚህ ገብቶኛል ለማለት በኖርማል ደረጃ እንኳን መታመም አልፈልግም አልታመም ላሰበውም አልፈልግም ፕሬዝ ጋድ ስለዚህ እግዚአብሔር አባታችን እያጣ እንድንሆን አደለማት ማጣትም ኖርማል አይደለም ማጣት ውስጥ የገባ ነው ከጨለማ ነው ካለማወቅ ነው ዚ የመጀመሪያ ግን ለማጣት ቁሳዊን ነገር እር እያሉ ማፈለግ ወደ ህብረት ተመለሱ ወደ አባታችሁ ህብረቱ ስትመለሱ አይናችሁ ሲበራ ፕሮቪዥኑን ማየት ይችላሉ አይናችሁ ይገለጣል ግን እንደዛ ሩቅ እንዳለ ሰው ግን በኒድ እና በጣናቸው ነገሮች ሁሉ ነፍሳችን ከተማረረ አሁንም ክብራችን አልገባንም ያለንበት የመንፈሳዊ ግሎሪ አልገባንም ኢየሱስ ምን አለ ይህንን ነገር የአባቴ የሆነው ነገር ሁሉ ምንድን ነው የእኔም የሆነው ነገር ሁሉ ምንድን ነው በ ምንም ምንም ጥረት የሚባ የለም ሀ ሰዓት ለምን ገበር የሚያደገው መንፈሳዊ ሎ ነው የሚታዩት ነገሮች ሁሉ የሚመጡት ከምንድ ነው አዎ ችግሮችም ሩታቸው መንፈሳዊ ዓለም ነው ክፉ እውቀት ነው በመስጋዊ ዓለም ላይ በስጋው ዓለም ላይ የሚመጣ በክፉ ዓለም ላይ የሚከሰቱ ማንኛውም ድርጉታቸው ሩታቸው ምንድ ነው ይባል ማት ነው ማለት ነው ያም ዲመኒክ ውሸት ማለት ነው ሰው አምኖት ማለት ነው ኤራር ሚስቴክ የስተት እውቀት ማለት ነው እም አሁን ትላንትና ወደ ቤት እንሄዳለን የድን ያለ መኪና ውስጥ ብዙ ሰዎች ነበሩ እንደዚህ ያለን ተመማርን ማለት ነው አልሞትም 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 እያሉ ኮንፌስ ያደርጋሉ ማለት ነው ከዛ በኋላ ሞትን ምን አመጣው እግዚአብሔር የህይወት ምንጭ ነው ኮንፌስም ካደረግን የምናቀውን በሲንግል እውቀት ስለ ህይወት ነው እንጂ ስለማናቀው ዓለም ስለምን ስለ ሞት ኮንፌስ ታደረጋላቸው ከዛ የሚያስቀው አልሞትም አልሞትም ብሎ የሚያወሩ ሰዎች ሁሉ ጊዜ በሀዘን ውስጥ የሚኖሩት ለምን እራሱ ሞትም ኮንፌስ ስታደረግ የምታምነው እምነትን ነው ሞትን ነው የምታምነው ሞትን ነው በላስ ላይ የምተክለው የተናገርከው ነገር በአንተ ላይ እምነት መፍጠሩ ስለማይቀር ስለዚህ ማንም ሰው መድን ካስፈለገው የሚጠቅመውን ነገር እንዲናገር ነው እንጂ ከእግዚአብሔር ያልወጣውን ነገር በማውራት እምነት ሊመጣ አይችልም ስለዚህ ተዉት ጥርስ ነግሶ አልሞትም ብሎ ከሞት ጋር መደባደብም የለም ሞትን ይሞተልን ማነው ማት ነው ኢየሱስ ነው በእኔም አለጠፋው ስለዚህ እኔ ያውም ማሰብ አለብኝ ስለ ደስታ ብቻ ነው ህይወትን ሰለብሬት ማረ ብቻ ነው እንዲህ አረ እንደዚ ታቅለው ክርስትናን ምናምን አለች ማት ነው ደስ የሚለው እንደዚህ ነው ክርስትናን ያልተጠቀምንበት ቀሎ ስለመጣ ነው አንዳች አንተ ጋር ተገል የለም አንተ ለተባልኮ በጌታ ምን ይበል ይላል በስራው ደስ ይበል ነው እንጂ ጥርስ ንገስ ተደባደብ ተብለ እኛ አማተውላችሁ መኮሳተር ምናምን እኮ ራሱ ያመጣው ኃጢያት ነው እኛ እውነት ቢገባን እግዚአብሔር ቤት ውስጥ ምን ገባው እንደ ጻልጅ ነበር አሁን ጻልሽ ያታቸዋል አሁን አሁን እዚህ ጋር ጻናት አሉ ይዛቸው ተያቸው በቃ እኛ ምን ችግር ውስጥ ዓለም ውስጥ ያሉት ሁሉም ጦርነት የነሱ ችግር ማለት እነሱ ግን ምንድነው ማለት ሁሉን ኦቨር ከማርገው ሰለብሬት ያረጋሉ የእግዚአብሔር መንግስትም እንደዚህ ነው ያለብህ ማለት አሜን አይናችን ወይ ፍታችን እንዲል መብራት አለበት ማለት በወላጅ አባታችን ፍቅር ምን ከሆነ ሁሌ ደስታ ነው ሰልብሬት የምናደርግ ስለዚህ የአባታችን ህብረት ወይም አንድነት እኛ ምን ያህል በሱ ዋጋ እንዳለን በማወቅ ህይወትን እንዲው ቺል እንድናደርግ ነው እንጂ እንድንሰቃይ አልመጣን ስለዚህ ጅማሪ ምን ይባላል መሰላችሁ ሁሉ ነገር የወለደን አባት መዘንጋት አለም መዝሙ ዘዳግም ላይ ላንብላችሁ ይህን ክፍል እችን ወቁ ወላችሁ ሌላ የትም ነገር አትሩጡ ዘዳግም 3ሳ ሁለት በአንድ መገለጥ ሚሊየንስ ችግርን ማጥፋት እንችላለን ያ ምንድን ነው ምንድን ነው ሚለ እኔን ራሴን እንደማልጅ እንደተወዳጅ እንደ እግዚአብሔር ልጅ ራሴን ምን አረጋለሁ ቁጥራለሁ ወይም አያለሁ ዘዳግም 32 ቁጥር 18 እንደዚህ ይላል አባት የሆነውን ሁሉ ካድከው የወለደህን አምላክ ምን አድረግ ይላል 32 ቁጥር 18 ላይ አባት የሆነን አለት ካድከው ከድሃው የወለደህን አምላክ ምን ያለው ረሳ አምላካችን ምናችን ነው ማትረ ወላጅ አባታችን ነው አባትን ሌላ አባት ታገኘ ችልም ተወልደሃል ከሱ ግን አባትን ምን አደረግ ይላል ከዲያ ወይም ረሳ በሱ አንድነት በሱ ክብር ራስን ማየት አቃተቅ ስለዚህ አለምን ያሸንፈው ማንው ከእግዚአብሔር ምን ያደረገ ነው የተወለደ ነው ሁላችን ከእግዚአብሔር ተወልደናል የተወለድንበትን መንግስት ወይም አባታችንን ፍቅር ደግሞ በማወቅና በማደግ በዚህ ዓለት ላይ ራሳችን መመስረት አለብን አሜ ስለዚህ ከእግዚአብሔር ስትልወለድ በፖቴንሻል ደረጃ አለምን አሸንፋል ሁላችንም እኩል ቦታ ላይ አለን ግን ሞታችሁ ከእሱ ጋር ተቀብራችሁ ከእሱ ጋር ደግሞ ሞትን አሸንፋችሁ በእርሱ ቀኝ እንደተቀመጣችሁ ራሳችሁን ይላል ቁጠሩ አሁን መቁጠር ነው ያቃተን አሁን ስቲል እስካሁን ድረስ በህይወታችን በዓለም ዘንድ ስንኖር ኃጢአት ያስለመደን እፍረትና ፍርዓት አለ በደለኝነት አለ አሁንም እግዚአብሔር ለእኛ ቅርብ እንደሆነ በእግዚአብሔር ቤት ተወዳጅ እንደሆነን አልነገረንም ሃይማኖትም ጨምሮልናል የት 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 ጉጅ በላንተ ተንበርክክ አንተ እንደዚህ ምንድነው ደግሞ አንተ አመፀኛ የትም የዞርክ ምናም የተባለ ሃይማኖት ወል አንተን ዳውን ካላደረገ መቆም አይችልም ቀና ቀና ካረገ ችግር ነው ሃይማኖት ያልቃል ሁለተኛ ሃይማኖት ትልቅ ስትራቴጂ ዲስታንስ መፍጠር ነው እግዚአብሔር የማይገኝበት የማይታይ ብራምስ ጋና ጋና አትላለ እግዚአብሔር ሩቅ አይደለም እግዚአብሔር የማይደስርበት ዓለም አለ ፈልጎ ይመጣ ኮሱ ነው እግዚአብሔር ጋ እግዚአብሔር አባት ያጣ አንድ ሰው የለም ሁሉ በእግዚአብሔር የተገኘ እግዚአብሔር የሚወደው ፍጥር ነው። አግሰሰብል ነው ስለዚህ ምን አርጎባል ለምርጦች ብቻ እግዚአብሔር ሰጥቶባል በስራና በድርጊት ፐርፎርማንስ ቤዝድ የሆነ ላይፍን እንድታስብ በማንነት ተቀባይነት እንዳለ አይነግረም ይዋሹባል ስለዚህ ፍርሃት አለ የማይገኝ የማይደረስበት ሲፈልግ በሆነ ወር በልም መጥቶ ነግሮ ከዛ ልም የሚል ስለዚህ እግዚአብሔር አባት እግዚአብሔር ብርቃችን አይደለም ለወጅ ለወላጅ በቃ ለልጅ አባት ምንድነው ብርቁ አይደለም ሁል ቀን አይበለብል እግዚአብሔርን ሁሉ ጊዜ ያውቀዋል ሁሉ ጊዜ ይረዳዋል ሁሉ ይሰማዋል በጎቼ ድምጼን ምን ያረጋል ይሰማሉ ማያሳት በጎቼ ድምጼን ምን ያረጋል ይሰማሉ ተሰማው ሁሌ እረኛው ካንተ ጋር ነው ካንተ ወጭ የረኛነት ነው የሚሰራው አባት ከልጆቹ ውጭ ምንድነው ሁሌ ለልጆቹ አቬለብል ነው ፕሬዝ ጋድ ማንም አለ ድምጼ ሰምተው አይደለም እንዴ ከእንደገና ነው በደጅ ቆሜ ምን በቃ ሊያሰማ ሊነግር የሚመጥን ድምጽ ያባተ ድምፅ ነው ስለዚህ ወደዚህ እምነት ተመለሱ ፕሬዝ ጋድ ስለዚህ እግዚአብሔር ይወደዳችሁ ህይወቱን አሳልፈው ሊሰጣችሁ ሊያልሳሳላችሁ የእርሱን ፕሪሽስ ላይፍ እንድትኖሩ የወሰንላቸው ሰዎች ናቸው ስለዚህ በፊቱ በእግዚአብሔር ፊት ዋጋቸው የከበረ ነው ስለዚህ የመጀመሪያው በዚህ ክርስትና ህይወት ውስጥ ስትኖሩ ኃጢአት ማለት ወይም ሞት ማለት ራስን እንደ እግዚአብሔር ልጅ አለማየትና አለማመን ነው መዳን ማለት ሌላ ትርጉም አለም ራስን እንደ እግዚአብሔር ልጅ ማወቅ እና ማመን ይሄ ነው ምነት ማንም አምኖ አለ በልቦ አምኖ ይጨርቃል ባፉ መስክሮ ምን ያደርጋል? የምትመሰክሮ መስክር እንዴ ነው አሁን እኔ ማን ልጅ ነኝ የእግዚአብሔር ልጅ ነኝ ይህንን ክደት ነው የምታልፈው ነበር ካታቀውም ነበር አሁን ኢየሱስ መጥቶ ገለጠለ አንተ የእግዚአብሔር ልጅ ነህ አለ ፕሬዝ ጋድ ይህንን መንፈስ ቅዱስ መጥቶ የሚመስክር ለምን ነው አባ አባ በለ ምን ነው የምትጮበትን የምን እንደሆነ የልጅነትን ኢሚዲየት መንፈስ ቅዱስን ስታገኝ ካፍም የሚወጣው እኔ ልጅ ነኝ ነው መዳነ ከዚህ ይጀምራል? ህይወት ከዚህ ጀምራል ነብይ ነኝ ብላ አፖስትል አፖስተል ብላ የመጀመሪያ ሪስቶር መደረግ ያለበት ምንድነው ሪሌሽንሺፕ ይሄን ነበር ተተነር ነው ይሄን ተተበር ነው አሜን እስኪ ስኪ የት እሺ ሉቃስ ወንጌል ላይ ኢየሱስ መጥቶ ወደኛ የመለሰው ቀጥ ይሄን ሉቃስ ወንጌል ምዕራፍ 1 ሉቃስ ወንጌል ቁጥር 77 ላይ ዳን ያነብልናል የኃጢአታቸውን ስሬት ከማግኘታቸው የተነሳ ለህዝቡ የመዳንን እውቀት ትሰጥ ዘንድ ከአምላካችንም በጎ ምረት የተነሳ የንጋ ፀሐይ ከሰማይ ወጣችልን ይኸውም በጨለማ ለሚኖሩት በሞት ጥላ ውስጥም ላሉት እንዲያበራና እግሮቻችንም ወደ ሰላም መንገድ እንዲመራ ነው በሞት ጥላ ውስጥ አለ ሞት የተባለው አሁን በተቀበሩ ሰዎች አለ ያ ሆነው የሆነ የሚመላለሱ ግን ራሳቸውን እንደ እግዚአብሔር ልጅ ማየት ያልቻሉ የእግዚአብሔር የገዛ ልጆቹ ለነዚህ ሰዎች የመዳን እውቀት ምን ታደርግ የሚድኑበት እውቀት ማለት የዳንክበት እውቀት ከፓስተር ጋር የሆነ ዲል አርጋል ፓስተር አር ልምኮ መዳን የሚያደርግ መዳን የምታገኘው ከአባት ነው ስለዚህ መሞት ማለት ራስን እንደ እግዚአብሔር ልጅ ምንድ ነው አለማየት አለማወቅ ይህንን መት አለመኖር በዚህ መርሳት በዚህ ሞት ውስጥ በዚህ እውቀት ውስጥ መኖር ማለት ያ ኃጢአት ይባላል ስለዚህ ይህንን ነገር ከዚህ ጋር ደግሞ ቆላሲያስ ላይ አላሳያቸው ቆላሲያስ ምራፍ ሁለት ላይ የማሳታር ካዥ ለባሳታ ቆላሲያስ ምራፍ ሁለት ቁጥር 21 ላይ ምራፍ ንድ ቁጥር ሀ ላ ቆላሲያስ ምራፍንድ ቁጥር 21 ላ ክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሳባሁም ጠላቶች ነበራችሁ። ነበራችሁክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሀሳባሁ ንድነው ጠላቶች ነበራ አሁን ጠላት ማለት እግዚአብሔር ዋጋለ ማታ ስራሳችን የተሳሰተ እምነት ነበረ እግዚአብሔር ህይወት እያሰበልን ለሞት ኳሊፋይ እንደሆነ ነበር የምናስበው እግዚአብሔር ደስታ እያሰበልን ሀዘንን ነበር ምናስበው ስለዚህ እግዚአብሔር ለሚያስበው ሐሳብ ልክ እንደ አግነስት ነበር ተነበረ እግዚአብሔርን እንደሚወደን መታዘብ ልክ አሁን ያልዳነሰው ችግርን መከራን ጉስቁልና እንግድ ብትነግሩት ሳይጠራጠር ነው የሚያምነው ራሱን ለመከራና ለችግር ብቁ እንደሆነ ነው የሚያምነው እግዚአብሔር ብትሉት ግን እድለኛ ኮንኩ አይደለ ጻድቅ ኮንኩ እግዚአብሔር ከዘንበል ካለልኝ ላለው ነገር ሩቅ ነው በነፃ ለሚያገኘው ነገር ሩቅ ነው ጠላት ነው ግን ለሴጣን ለሚያመጣው ለማንኛውም ነገር ግን ምንድነው ማትነው ብቁ ስለዚህ ትሞታለ አደጋ ይደርስብኛል ችግር ይደርስብኛል ምንም ሳይጠራጠር ነው የሚያምነው ማን ከዚህ አልፋል ይላል መቅስፈት ምንም ችግር የለም ግን እግዚአብሔር ይወዳል የሚለውን ነገር ግን አሜን አሜን ሲባል ቆይታል አሜን ችግር ግን ሲሰበክ ምንድን ያ ፕሬዝ ጋድ እናንተ ግን ዛሬ ለእግዚአብሔር ነገር ያስ እንላለ ማት ፕሬዝ ጋድ ነው ምንለት ገና ሲባል ሕያው ነን በሀሳቦቼ ለአምላኬ ለአባቴ ጠላት አደለውም አሁን የሚገባኝ አባቴ ፍቅር ነው ህይወት ነው የሚገባኝ ደስታ ነው የሚገባኝ ሴሌብሬሽን ሃሌሉያ ይሄ አባቴ ፕላን ነው በቃ ኢዚ ስለዚህ አሁን ያ ጣላትነት ያ የተገዛንበት ጫለማ ስቲል እስካሁን ድረስ ምን አርጉናል ስቲል አሁን እግዚአብሔር የስ እግዚአብሔር ምን የሚባለው በጣም ገለ ለዚህ ነው ኮላጩ 10 ነብይ ምንፈልገው ለዚህ አንድ ነገር ቢነግሩ ቢነግሩ ማይገባው ለዚህ አይያዝም ችግር ለምን ተያዘ ችግር ያለ ነብይ ኮነ ያስከው ያለ ትምህርት ነው ትምር ዝም ብሎ ለምን ችግር ፖፕላር ነው በሁሉ ቦታ ተምረዋል ጠጥተዋል በኤክስፒሪያንስ በምትወደው ሰው በምናምን በሁሉ ሰው ስለዚህ ችግርን አቅፈ ይዛ እንደ ችግር ቀላል በእኛ ላይ እምነት የሚፈጠርበት ነገር የለም መንፈሳዊ ነገር ግን ብለን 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 ታግለን ታግለን ለጥንት ሰዓት ከዛ ደግሞ ተፋለች ከዛ ጸልዩልኝ ምናም ይላል ድንዘዝ ይላል መጻፍ ቅዱስ አነብ ይመጣል ምናም ይላል በቃ ምንም ችግር ነው ለምን ደጭ መጻፍ ማለት ነው ከመልካም ነገር ጋር ማይንድ አቸርኩ ለዚህ ለእግዚአብሔር ነገር ምንድነው ጥላጥ አስፈላጊያችን ነው ግን ይሄን ግራስፕ ማድረግ አይችልም መውሰድ ለምን ኃጢያት ይሄን ፍረት አስቀምጦብናል ማንም በክርስቶስ ቢሆን ኩነኔ በቃ ይህንን ማለፍ አለባቸሁ ለእግዚአብሔር ነገር አቬለብል ነኝ ፕሬዝ ጋድ በቃ ኢዚ ነው እግዚአብሔር የነገረኝ ነገሮች ለመቀበል በጣም ቀላል ነው ሃይማኖት ነው ዲስታንስ የሚፈጥርባቸሁ ነገሮች እንደማይገኝ የሚያስፈራችው እሱ ነው ስለዚህ እንደዚህ የሚል ቀላል አለ አሁን ግን ነውርና ነቀፍ የለባችሁ ቁጥር ሀ ሁለት አሁን ግን የሚለው አሁን ግን የሚለው ቃል ምንድነው ፕሬዘንት ታይም አሁን ያለህበት ፖዚሽን ነው የሚናገር እስኪ አሁን ያለውበት ቦታ በሉስኪ ነው በሉስኪ አሁን አያለ በፊት በር በሐሳበ ነበር አሁን ከተሰበከልህ በኋላ ግን ፕሬዘንት ታይም አሁን በዚህ ሰዓት አይነ በገለጥ ራስን መታየው እንደ ምስኪን አይደለም ለፍርፍር አይደለም ለዳቦ አይደለም አሁን በአባተ ተቅፍ ውስጥ ነው አሜን ባባ ተቀኝ ነው ባባ ተቀኝ ስለሞት ታስማት ወልካም ተብለሃል በእግዚአብሔር ዘንድ ተቀባይነት አድርገንታል ይህ ማንነት አለ እግዚአብሔር ተቀብለል። እግዚአብሔርን ያውቀዋል አንተ ታቋለን ችግር ኮውን እግዚአብሔር ያየልኝን ምናም ይላል ማለት እግዚአብሔርማ ሁሉም ሁሉ መልካም ነው አሁን የሚያስፈልገው ያንተ ይታል እግዚአብሔር የሚያስተምረው እሱ ለማየት አይደለም አንተ እንድታይ ነው ያ ልጅ እንደ ባሪያ ቢመጣም አባቱ ጋር እይታው ምንድነው ነው ልጅ ነው የእግዚአብሔር እይታል ተበላሸ የተበላሸው የመጣው ልጅ ነው ስለዚህ አሁን የሚያስፈልገው እግዚአብሔር አየልኝ ገና ተረምሰው የእግዚአብሔር እይታ ተበላሽቶም ተቋርጦም ማቅም አንድ ነው አሁን ግን ራስህን እንደ እግዚአብሔር ማየት ያስፈልጋል አሜን በእግዚአብሔር ክብር ራሳችሁን ማየት አሁን ግን አሁን ግን ነውርና ነቀፋ የሌለባችሁ ቅዱሳን አድርገው በእርሱ ፊት ሊያቀርባችሁ በክርስቶስ ጋር በሞቱ በኩል አስታረቃችሁ እስኪ ይህን አብረን አሁን ግን አሁን ግን ነውርና ነቀፋ የሌለብኝ ነውርና ነቀፋ የሌለብኝ ቅዱስ አድርጎ ቅዱስ አድርጎ በእርሱ ፊት በእርሱ ፊት በክርስቶስ ስጋ በክርስቶስ በኩል ቀርብ ያለው በኩል ቀርብ ያለው ነቀፋና ነውር የሌለባቸው እግዚአብሔር አቅፎ ሊሰማችሁ ምንም እንከን የሌለብህ ፐርፌክት አድርጎ ምን አድርጎ አልማጠው አሁን በዚህ ፐርፌክሽን ነው አያችሁት የሃይማኖት ኤክስፒሪንስ ራሱ የተወለደው ማንኛው ልጅ ነው በአባቱ ፊት ድብልቅልቅ ብሎ ተንበርክኮ የሚያሳዝን ፊት የሚያሳዩ በዚህ ደስ የሚለው አባት አለ እንጀራ ለመንብላት ተንበርኮ ፊቱን ቅስስ አድጎ ልጅ ያዛል ኮንፊደንሱ ነው የሚያስደስተው በጣም ነው ደስ የሚል የማይቻል ነው አሁን ባለፈው የምርዬ አባት አርባ ነበር ማ ቅዳሜ ማ አርባ ነበር እና በርኮን እንትን ነበረ ዋና ቅዳሜ እንሄዳለ ምና ብሎ ይልትን ነበር ከዛ ጠዋት ላይ ሲወረት ምንዴ አንታንታ ስልክ ለማማጠ አደቡሎ ምን ይላታል መሰላችሁ ቅዳሜ አርጊ አርባ አርጊ እስኪ ቅዳሜ እንድንሄድ ዋና እያለቀሰ ጉኑ ባግሽ ቅና አርባ እንደዚህ ነው በቃ ደስ የሚለው ማለት እኔ ሲነ በላይ ስለሆነ ያልኩት ማለት ነው እሺ ከሰዓት እንኳን አይልም ማለት ነው እንደዚህ ነው እንጂ የሚጠይቀው አባ ከነ የሚባል የለማት ለምን ተቀባይነቱ ካለው ሌሎች ማንኛውም ነገሮች ሁሉ የሚወለዱት እንደዚህ ቀላል ነው ስለዚህ ላይፋቹ ላይ እግዚአብሔር ይህንን አይቷቸዋል ነቀፋ አይደለባችሁ አሁን ግን ነቀፋና ችግር እንዳለባችሁ ብዙ እፍረት ብዙ ሀዘን እንዳለባችሁ ሲነግራችሁ ይህን ፊል የምታደረጉ ይሄ ዲሲፍ ድቦ ነው ማይንዳቸው ራሳቸሁን ስላያቸው ነው አሁን አይምራችሁ ከጠላትነት ተሻግሯል አሁን እግዚአብሔርና አንተ መካከል የወዳጅነት ቤተሰብነት ተመስርቷል አሁን ፋሚሊዎች ናቸው ማየት ወይም ልባችን ውስጥ ኤትሩዝ መግባት ያለበት እንደዚህ ነው አንደኛ ዮሐንስ መልእክት ምራፍ 3 ላይ ያዙ ይሄንን በጣም ልባችሁ ውስጥ አስገብጡ ማፕራጂና ማሳ ፕሬዝ ጋድ ዛሬ አንድ ፖይንት ላይ እንትቆም ፈልጋለሁ ነቀፋና ነውር የሌለብኝ እግዚአብሔር የተቀበለኝ በእኔ ደስ የሚሰኝ ፕሬዝ ጋድ ገና ስለሚያመጣው ነገር አለ በራሴ ማንነት ይሄ አንድነት አለኝ ኡ ፕሬዝ ጋድ ዘላይ ሰብለት እናደርጋለን። ሀሴት እናደርጋለን ፕሬዝ ጋድ እፍረትና ሼምን ጊልድ በደለኝነትን መንፈስ ሀሳቡንም ክላይፋችን ላይ በቀና ወልቃለን አሮጌውን ሰው አስወልቃችሁ የሚለው? አዲሱን ሰው ምን አሮጌው ሰው በቀ ለነገሮች ሁሉ ብቁ እንዳልሁን የሚነግርህ ማለት ነው ሴጣ እንደ ጊዜ ግዜ በአሮጌ ስም ነው በወደቀ ስም ነው ፋይል በቃ ተዝሯል አዲስን ስም ሰጥቻቸዋል አሜን አዲሱ ስማችሁ ጻድቅ ነው ተወዳጅ ናቸው አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር አንድ ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው እኛም እንዲሁ ልጆች ነን እኛም እንደዚሁ ምንድነን ልጆች ነን የእግዚአብሔር ልጆች ተብለን እንድንጠራ ያፈሰሰልን ፍቅርን ተመልከቱ ይላል እንደዚሁ እንደዛ ነው እግዚአብሔር በሰማይ እንዳሰበን እኛ በምድር ምንድን ነው የተቀበለን ያህል በሰማይ የተቀበለን ነገር በምድር እንደሱ ገና መለወጥ መቀየር እያለ ግን ተቀባይነት ያገኘው በዚህ ደረጃ እስኪ ስለጠፋሉች ልንገራቸው ተቀባይነትን ስ ፕሮሰስ አር የምታመታው ለውጥ ነው እሱ ወዳለ ፖዚሽን ቀስ በቀስ ትለውጣለ ተቀባይነት ግን ገና ያኛለው እናና ጫማ ሳታረግ አይደለ ያ ልጅ ጫማውን ሳረክ ልብሱን ሳይቀይር ቅድስና ትምህርት ሳይማር የደነት ትምህርት ተምሮ አልፎ ሳይታጠብ መጀመሪያ ያቀፈ ማን ነው አባቱ ለምን ተቀባይነት ያገኘው መመንድ ነው ከዛ ወደ ፕሬዘንሱ ከመጣ በኋላ ከዓለም ይዞት የመጣውን ጉድለት ግን አብሉት ቀይሩት ተብሎ ዛሬም ቸርች ላይ ብዙ ባህሪዎች ሊኖር ይችላል ካለም ይዘ የመጣው ተቀባይነት ያገኘው ነው ገና ከደጅ ነው ያገኘው ሩቅ ነው አሁን ግን መጥተ የተማርክ ወደ አለ ፍጹም ኑሮት ምን ታደርጋለ ስለዚህ ሁላችንም ላይፋቸር ላይ ጉድለት ቢኖርም ያ ጉድለት የእኛን ማነት ዝቅ ሊያደርገው አይች እንዳታፍር እንዳታፍር ይሄ ወንጌልን መጻር ማናችንም በእውቀት ውስጥ ምንን ምናደርግም በደረጃ ባለ ፐርፎርማንስ ራስን እንዳታይ ማይጦል ይሄ በጣም በጣም ሰው ደግ የሆነ መታየት እራሱ በጣም ጥሩ አይደለም በዚህ አትመካ ደግነት የአንተ ባህሪ ነው ማን ግን በዛ መሰረት ላይ አትቁም እኛ ጥሩ ሰው ለመሆን አይደለም የሚጠራ ነው የእግዚአብሔር ልጅ ለመሆን ነው አሜን የእግዚአብሔር ልጅ ፖዚሽን ማንነት ነው ተግባር በቀውቀት አሁን ከማናችሁም ጥሩ ህይወት ሊኖር ይችላለሁ ግን ይሄ መሰረቴ መሆን አይችልም በዚህም ሰዎችን አላይም እኔ በምንኖረው ኑሮ አንተን ልለካ እኔ ነ የመሆነው እኔን ቻልኩት እኔ ፍቅርን ከቻልኩ አፈቅራለሁ ምረት ማድረግ ከቻልኩ ምረህ አለሁ አንተ ደግሞና ወያምቹ የሆነ ሰው ገብቶት ደግሞ ወደዚህ ፖዚሽን ይመጣል ግን መሰረቴ እግዚአብሔር ዘንድ ያለ ተቀባይነት እግዚአብሔር ሆይ በሳምንት ወሌ ሁለቴ እጾም የሰው ገንዘብ አለው ስድብ ጸል ያለው አገለግላለሁ ይህ በፊትህ ዋጋይ ነው ብዬ ግን አልጸልኝ ጥሩ ኑሮ ኖራለሁ ይህ ይገባል በጣም የተሻለ ላይፍ ይኖራለሁ ማንም ሰው የበለጠ ህይወት ኖርቻለሁ ግን የክርስትናዬ የቆምቁበት ስታንዲህ አይደለም የእኔ መሰረት የእግዚአብሔር ልጅነቴ ነው ተቀባይነት ያገኘት በቤተሰብ ነው ተወለጄ ነው ከዚህ ሁላችንም ያቆብ ለዚህ ነው የክፋትን ትርፍ አደለ አስወግዳችሁ የጻፈው ለአማኞች ላልተቀበሉ ሰዎች አሉ ቤተክርስቲያን ያሉ ሰዎችም በነፍሳችሁ ያለው ነው ክፋትን እና ተንኮልን ምን አደረገላችሁ አሰው ነፍሳችሁን ማዳነ ይበቃለቅ ቆሮንቶስ ቤተክርስቲያን ላይ ብዙ ችግሮች ነበሩ አይደለ ሁሌ ምላችሁ ማለት ነው ቆሮንቶስ ላይ ሲጀምር እና ዝሙቶኞች ብሎ አልጀመረም። በቆሮንቶስ ለሚገኙ ቅዱሳን አምላክ ነው ጀምረ ፖዚሽን አቸው ቅዱሳን ግን ሲጽፍ ላይ ምንድነው ቀናተኛዎች ብዙታሞች ብሏቸዋል ይሄ በእውቀት የሚለወጥ ነው ስለዚህ እናንተ ሰዎች ተነስተው ዛሬ ቸርች ውስጥ ያለ ሌብነት ሲባል ማን የዳ አይታወቅም ሲባል ደስ ይላል ሰው ሲገወቅ ግን ክፉ ትምህርት ነው ከእግዚአብሔር እውነት አገነስት መስበክ ማለት ነው ይሄ ህጋዊነት ስራ ምናም ሲስበክ ኃይለኛ ቸርች መስለ ይችላል ግን እሱ ሰውን ከማሰቃየት በከዚህ የሚያመጣው ነገር ለለውጥህ ራሱ የእግዚአብሔር ፍቅር ነው በምን ትለውጣል በምን ትቀይራል ስለተሰደብክ ስለተወቀስክ ያ የበለጠ ያሸማቀቀ ያረቃል እንጂ የቀረበ እግዚአብሔር ነው እግዚአብሔር መጥቶ አግኝቶን የለወጠ ማንም ከእግዚአብሔር ውጭ የሚለወጥበት አንዳች ቅንጣት ነገር የለው ዓለምን ሁሉ የሚያደን የእግዚአብሔር ጸጋ መናርጓል ካልመጣል አትቀደስ ስለዚህ ኃጢአተኛን የሚያቀርብ ትምህርት የሚያስፈልገው ያስፈልገው እንጂ የሚያስፈራራ ትምህርት ከሲሆል በለ ስለ ሲሆል እግዚአብሔር አንዳች አውጥቶ ተናግሮ አያቅም ኢየሱስ መጣ ወየውላችሁ እኔን ባትቀበሉ ይሁን ለጋ ነብዩ ያለ አልመጣ አስቡ ማልሙ በእግዚአብሔር ኃይምር ውስጥም የለም የመጣሁት ህይወት ቀጥሎ ምን ወደ ልጆች እኔ መጣሁት እንዲያስቡት ምንም ስለዚህ አታስፈራሩ ወላጅ ወደ ህግ የሚዞር መለወጥ ያቀተው ሰው ማስፈራራትና የሚያስፈራሩና በጣም ትልቅ ሸክም የሚጥሩ ሰዎች ሁሉ ለጥቂት ቀን ይቆያሉ። ግን ህግ ሲበዛ ብዙ ጨካዮዎችን ክሬት ያደረጋል አይቆምም ሁሉ ጊዜ ስለዚህ ሁላችንም የቆምነው ነው በዚህ በተወደድንበት ፍቅር ነው ሁላችንም የምናድገው የምንለወጠው በዚህ በተለወጠ እውነት ነው ማንም ሰው የማይጠቅመውን ነገር ወይም የማይገባውን ነገር የሚያደርገው ባህርያችን ስላልሆነ ነው እንዲያውም አንድ ወርድ ካገኘት ነግራቸዋለሁ ቦታውን ካገኘት ተዝ ብሎ ነው ማለት ነው አገኘት ኤፌሶ ምዕራፍ አምስት ቁጥር ሶስት ላይ ማናኛውም ቁጥር ሶስት ላይ ይህንን ነገር ኤፌሶን ምዕራፍ አምስት ቁጥር ሶስት ላይ ማንኛውም የዝሙት አንብላችሁ ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ ይህ ቅዱስ ለሆነው ለእግዚአብሔር ህዝብ አይገባም ይህ ምንድ ነው እርኩስ ለሆነው ናር የሚለው ቅዱስ ለሆነው ለእግዚአብሔር ህዝብ ምንድነው በ ያንተ የህይወት መንገድ አይደለም ይ አንተ የተቀደስ አን የእግዚአብሔር ልጅ ሆንክ ይሄንን ፕራክቲስ ለአንተ ምን አያደርግም አይገባ ተስለማ ነው ማታረግ ያንተንና ኔቸር የሚመጥን ፕራክቲስ ላሉን ቅዱስ ለሆነው ለእግዚአብሔር እግዚአብሔር መስከን ደስ የሚለው እግዚአብሔር ያላፈረብንን እኛም በራችን ልናፈረ አንችልም ሱፐር ቅዱስ የመጨረሻ አንድ ምንም ማናረግ አንዳንድ ሰዎች ቢራ እንኳን ይጡሻል እኛ ቡና ላነጣ እንችላለን በመጨረሻ ከሆልነታቸው የተነሳ ግን ያአለም በእግዚአብሔር የሚያቆመን በእግዚአብሔር ፊት ቦታ የሰጠን ልጅነታችን ነው አሜን ፕሬዝ ጋድ ሰዎችን በዚህ አታወዳዱ ጥሩ ነገር ካላችሁ ጥሩ ነገር ለሰው እናንተ መስጠት ብቻ ነው የሚጠበቅባቸው አሜን ሃሌሉያ ግን በራሳችሁ ስታንዳርድ ሰዎችን ምንድ ነው አለመመዘል እኔ እንዲነኝ አታስቡ ከምንም ላይፍ አንተ እንድትኖር የሰጠ ነው አንተ ትኖርበት ከዛ ሌላ ሰው ደግሞ እንዲኖር ያንን ነገር ምን ማድረግ ነው ማስጠትና ማስቻል ስለዚህ ሁላችንም በእግዚአብሔር ፊት ተቀባይነትን ያገኘንበትን ቦታ ካወቅን ወደሚቀጥለው መልካም ነገር መሻገር በጣም ቀላሉ ሌላ ሁላችንም እንድንቆጥር እንደሚገባው ይሄ በእግዚአብሔር ፊት ተቀባይነት ሳናገኝ በቃ ጎውነ ነገር የእግዚአብሔር አቴንሽን የእግዚአብሔርን ቦታ የእግዚአብሔርን ሀሳብ ወደኛ ለመሳብ መታገል የለብንም እግዚአብሔር ወዶ ወልዶናል ወዶ ደግሞ በኢየሱስ ምን ጠርቶናል ተቀብሎናል ሁላችን በአባታችን ቀኝ ተቀምጠናል እሱ በቦታው ሊያስቀምጠን አላፈረባችሁ ማንም የሚያፍርበት ሰው የለማት አሁን ወደዚህ ድፍረት ወደዚህ ቦልድነስ ሁላችን የምንመጣ አበረታታችኋል አባ አባ ብለን የምንጨበትን የልጅነትን እንድ ነው መንፈስ ተቀብላችኋል እንጂ ከእንደገና የባርነት መንፈስ ምንድን ነው አልጠቀ ባርነት አሳሰብ ማለት በፐርፎርማንስ በሆነ ድርጊት በሆነ ስራ ተቀባይነትን ማግኘት የሚል ሜንታሊቲ ያለው ማለት ማንም የቀጠራችሁት ሰው በማንነቱ አይኖርም በሰራው ስራ ነው ቀና ብሎ የሚያው ይሄን ያለው ይሄን ሰርች ያለሁ እንዴት ነው ብሎም የሚያስበው አንዳች በራሱ ዋጋ ሊያገኘ አይችልም በቃ ፈጽሞ ያገኘ ልክም እንደዚህ ነው አሁንም የሆነ ስራ ሰርተን ከፍለን በእግዚአብሔር ዘንድ ቦታ ለማግኘት የሚል ሀሳብ አውጡ እግዚአብሔር ተቀብሏቸዋል የሚጠቅመንን የሚበጀንን ህይወት እሱ ምን ያደርገናል ያስተምረናል ይነግረናል ስለዚህ ሁላችንም በምንም አይነት ኤክስፒሪየንስ ውስጥ ብንመጣም እግዚአብሔር ስለኛ ሲያስብ ደስ ይለዋል ይህን ስንሰብክ አንዳንድ ሰዎች እንደዚህ ይ መረን ማውጣት ነው ይላሉ መረን ማውጣት ነው የነገርኳቸው ምንድ ነገርኳቸው የአባታችሁን አይነት ምን እናያደርግ እንደት ኖር ነው ግን ፍቅሩ ሲሰበክ ይህን ያህል የተውሃል ይመስልል ይሄ ወንጌሉ እንደዚህ የሚያሰማ እግዚአብሔር የተጠነጻነት ነው ምን ያህል አንተ ቅርብ መሆኑን እንድታቅ ነው የሚያደርግ ደግሞ የትኛውን ማስፈራራት ሰውን ሊቀድሰ የቅድስናችን ምንጭ ራሱ ምንድ የሚቀድሰው ራሱ እግዚአብሔር ነው ቅድስናን ከእግዚአብሔር ውጭ ካገኘ ለምን ይለፋል እሱ ይህንን ባህሪ ከሱች ማንም የእግዚአብሔሩ ነገር አንተና ውስጥ እንዲገኛ እግዚአብሔር ሊመጣ አይችልም ስለዚህ ብቸኛ ለኃጢአትኛውም ለዚ ስለዚህ ነው ሃይማኖት ትምህርት ይፈረዋል ያቅለሸልሸዋል ኢየሱስ ብን ከተወገረበት አንዱ ለዚህ ነው እሱ አምላክና እግዚአብሔር ልጅ ነው የሚል ከቀራጮች ጋር ከዝምትኞች ጋር እንዴት ይሆናል የእግዚአብሔር ዓላማ ለአጥተኛው ምን ልማት ነው ጽድቅን ምን ነው ጽድቅን ለሚያስፈልገው ሰው ነው የሚመጣው ከዚህ እግዚአብሔር ዓላማ አንተን ወደ እሱ ማምጣት ነው ዘኪዎስ ቤት የገባው ለዚህ ነው ዘኪዎስ በባህሪው ሰው የሚገኝበት ቤት ለካህን እንኳን ኳሊፋ አልነበረም ለምን እሱ ብዙ የሚቀሽብ ነው ጉምሩክ ስለሚሰራ ቀራት ሰብሳቢ ስለሆነ የሙ ሰዎችን ብር ምን አድርጓል ማለት ይዟል ያሰቃያል ስለዚህ ማን ለካህን እንኳን ኳሊፋይ አይደለም ኢየሱስ ግን ገባ ኢየሱስ የገባው ና አዋርዳለው መገለጥ ይዟል ለማለት ስለሚወደው እንጀራ ለመብላት ነው ፍቅርን ሰጠው ንሳሁና ለውጡ ግን ከማን ነው ከዚያ እንግዲህ የሰረኩትን አቆማለሁ ያከማቸውትን ምን ነው አካፍ ምንም ሳይባል እንጀራ በልቶ ተዘስተውዘ ለምን ያ ሱፐር የሆነው ጋድ ወደ እሱ ሲመጣ ግሬሱን ሲሰጠው ሮንግ ነገር ከሱስ ስ ምን ወጣ ዛሬም የምትለወጡበት ጸጋ እግዚአብሔር ጣችሁ መጣ እንጂ ሊያስፈራራችሁ ስለዚህ ማስፈራራት የትልቅነት መገለጫ የአድግኛ የኳሊፊኬሽን የቅድስና መሰረት አድርጋችሁ ካሰባችሁ ተሰስታቸዋል ለሰው ሁሉ ፍቅርን ስበኩ ለሰው ሁሉ ተቀባይነት ስበኩ አሁን ተቀባይነት አግኝቻቸዋል በእግዚአብሔር ፊት ደስ ይበላቸው ሀሴት አድርጉ ጌታ ይመስገን